على تعلم بس لا خوف ما على تعلم بس واو كويس هم تشوفوا غنا داري أندري أندري أوكي يوني أهلا وسهلا سعي ويجي أندري دس سندالي إني أراس من دس سندالي أوكي أندري كفان نجوا تال أرام من دينو نور بالونا متان سنكا ويت نور بالونا باراتم مرتاچا بغرنا بقاي حسيتنا دستان بتكرت منقاي بتكزش قاي باكورفچ ادبار ايه چنقت دبرت قورطن لمبرر يترسال لسلام ارماچن فكر طقما طقماچن انانت ساقواتا زنا فتا ستلو لنيا دمركاتا كله من لازم عليه انيا كالن ساقواتا لبسيتك يلم بوتا فتا ዳይሬክተሩ በነገራችን ላይ ከካሜራ ጀርባ ሊገባ ያለኝ ነው አሪፍ ላይ ነኝ ማለት ነው አጨበጭባላችሁ አሁን አሪፍ ላይ ነኝ አሪፍ ላይ ባይ ዘ ወይ ዮኒ እሺ አያችኋለሁ ሁሌ ነው ማያችሁ ሁሌ አያችኋለሁ ወዳችሁም የለ ተወዱኝም የለ በጣም ነታለሙች አይየኛ ነገር ድምጻውያን ትጋብዛላችሁ እውነት አይደል ጸጋ አዎ ድምጻውያን ትጋብዛላችሁ ከዛ مرت مرت دمس ألاچو لجوتشان مياس دنالك بس بسينكا بنلاچ هاو بسينكا يتبال صح ام كونجو دمس ألاچو ندني لجوت سيزافنو يونيي يانت رياكشن واو ابو አንዳንድ ልጆች ደግሞ ይመጣሉ ሰው አይሰጠውም እኮ አይሰጠውም ሁሉም ሰው እኮ አይሰጠውም አይደል እውነት ነው ድምጽ የለውም ግን እዚህ ቦታ ላይ ስለተገኘ ብቻ ሰላም ዛሬ ቅዳሜ ከሰዓታችን ጀመረ እጅ ከምን ልንል ትልና ዞር ብለ ታያቸዋል አዛ አንዱ ይነሳ በልሁ ባላለው ለዘፍን ነው ኦ በልሁ በልሁ አሪፍ ስም አሪፍ ስም እሺ ከዛ እኔ ያየኝ እኔ በጣም ነው ወድና አየዋለሁ የዋህነትን እቺ ከምን የሽምብራው ጥሬ ባፎቹ ፍሬ የትምህርትን ዶሬ ትዛለኝ አብሬ ትዛለኝ ዛጋር ኩርኩራቱን ትዛለኝ ስኖታ ሲኖርዲ ትዛለኝ ስኖታ ሲኖርዲ ትዛለኝ ወለል ካረመላ ግጥሙ ጠፋብኝ ከብቶ ስናግድ ስለምተስ ሲል ይሁን እያትቃወምም አሁን ነው አትቃወምም ጸጊ ልክ እሺ ጸጊ በቃ ፊቱ አይናገራል ግን እንደ ሚዲያ አልገልጸው መተሰማት ስሜት ጸጊ አሪፍ ከሆነ በቃ እንዲዞራ ሁሉ እሺ ዋው ምን አትላለሽ ትዛለኝ ሲሆን ግን ማለት ነው ጸጊ ዮኒ ምን ትላለህ ትላለች ጥሩ ነው በጣም ይሳበኝ አለባበሱ ወገሱ አለባበሱ ሞገሱ እና የሚገርማችሁ አሁን በቱሪ ያረኩኝ ጣሊያን የአውሮፕላን ድምጽ ነበረው እሱ ትዝያል ይመጣብኝ እና የፕሬን ድምጽ አለ እንዳረሳ ለማለት እና ወደ ማን ፓስታ አረጋለ ወደ ዘይ አረ እንዴ ጸጊ ይንካል ጸጊ ስሜቷን መደበቃችን ማለት ሌላ ስራ አለ ሌላ ስራ አለ
ليلى سرال دي عيني طبب نو بيادات موكري ما لجي ازي قاعد يتناقض مالك منافسي اي يا جرايندر زنت يسمعوا نبرنا انا عارف نو عارف نو كذا يا ابروشي دمو يا بزو كزي سبورت بيت نايو يلا مويا غير እርግጠኛ ነኝ ከካሜራ ከጋጋ ሲወጣ ልጅን ማለት አይ አንተ ስራት እንት ቀይር እንጂ እና ያለ ማለት ያክል ነው ወዳጫዋለሁ ባይ ዘው በጣም ያን በቃ ማዓ ኮሜዲያን ያሲን ታኪ ያሲን ዛሬ አገኘህን ይሁን ታገኘው ምርጥ እይታ ነው በቃ እይታ በጣም ይገርም ነው በጣም ይገርም ነው ዲቴል ዋው በአማርኛ አርግል ዮኒ አውሮፓ ድርሱ ከመጣ በኋላ ጣሊያን ምናምን አብዝቷል አይደል አው አው እኔ ዘለ ጥሩ ነው የታዘብከው አው ጥሩ ታዘባል በጣም እንተዋወቃለን ወይ ልንባባል እንተዋወቃለን ወይ ሰዓታችን ላይ ያለ ግን እውነት እንተዋወቀው ሄሎ ማዬ እንቲ ሄሎ አንማዬ እንዴት ነሽ ልጅ ሰላም ነው እናቴ ዋትስአፕ ዋትስአፕ ጉድ ጉድ ደናንሽ እንዴ አለልሽ ማዬ ሰላም ነው አቤት አሜሪካ እኮ ነው ያለሁት እንዴት ነው አሜሪካ ይኸውልሽ አሁን በለተሰንበት እሁድን በኢቢኤስ እነዚህ ማን ናቸው ባልና ሚስቶች የሚጠያየቁበት እንተዋወቃለን አዎ ማዬ ቁጭ ብለን ቡናችን አቀርበ ቤት ያክልልሻል መቼም ተለበጅም እዚህ አንደ ተለበጅም ቤት ያክላል በምንድን ነው የምታዩ በምን መሰለሽ የምናየው ራኩ ይባላል ራኩ አይደለም ራኩ ሮኩ ይባላል የከቴሌቪዥን ጋር የሚሰኩት አለ አንድ ነገር ትንሽ የመሰኪያናት ሮኩ ቲቪ ካላቸው በሱ ማየት ይቻላል ሌላ አፕል ቲቪ ደግሞ ካላቸው እሱንም ተጠቅመው ማየት ይችላሉ ይገርምሻል ምንድነው በቴክኖሎጂ ማየ በጣም ደስ ይላል ፋየር ደሙ ይባላል ፋየር ቲቪ እዚህ ነው ሽቀጥታ በሱ ካለ ቀጥታ ስትከፍቺ ኢትዮጵያ እንዳለሽ ቁጭ ብለሽ መተን ወይ ይወልሽ ደወለች ሪያና እንዴ አንቺ ምንም ታዲያ አንድ ላይ ነው አምናው እንዴ ከዚህ በኋላ እየተደዋወልን አንድ ላይ እናያለን አንድ ላይ ከዚህ በኋላ ፕሮግራም እየተደዋወልን እናያው ከዚህ በኋላ አረ በጣም ደስ ይላል ማዬ አዎ እድሜ ለቴክኖሎጂ ቀጥታ በነጻ በቴሌቪዥን እንዲፏ አብሎ እንኳን ደስ ያላችሁ ኢቢኤስ ባዲስ ነገር በተለይ በሰሜን አሜሪካ ለምትገኙ ኢትዮጵያውያን ከፕሌይ ስቶር እና ከአፕ ስቶር ኢቢኤስ ቲቪ ብለው መተግበሪያችንን በማውረድ በቀጥታ ያለ ገደብ የትም ሆነው በነጻ በአንድሮይድ እና በአይፎን iOS ስልኮ ፕሮግራሞቻችንን ይከታተሉ በዌብሳይታችን ibstv.tv ብለው ይጻፉና በስተቀኝ የሚያገኙትን ኢቢኤስ ላይቭ የሚለውን ይምረጡ ከዚያም ቀጥታ ፕሮግራሞቻችንን መከታተል ይችላሉ። በተጨማሪም ስማርት ቴሌቪዥን ላላችሁ በአማዞን ፋየር ቲቪ፣ በሮኩ ቲቪ እና በአፕል ቲቪ በቀጥታ የምትወዷቸውን ፕሮግራሞቻችንን መከታተል እንደምትችሉ ስናበስር ታላቅ ደስታ ይሰማናል። ኢቢኤስ ቲቪ። እና ደግሞ በጣም አምሮብሃል። በጣም ዘንጣ አለባበስ ዛሬ አው ይሄ የስልጤ ባህላዊ አለባበስ ነው። አሃ አለባበስ ነው። እና አሪፍ ነው አይደል? በጣም አፖስቶ ዋታደ አፖስቶ እናየኝ ጋባና ወደ ጨዋታው ሳ ሉክ አሁን እኛ ሀገር ላይ ስታንድ አፕ ኮሜዲ ሾው እየተጋጋለን አሪፍ ነው ያለ እና ግን አሁን በአማርኛ ብቻ እንሰራለን ግን በአፋን ኦሮሞ በስልጥኛ በጉራግኛ በሱማሊኛ በአፋርኛ በማጃንገርኛ ምናምን ቢቀለድ ምን ችግር አለው በተለያዩ ብሔሮች ላይ ያላችሁ ታለንት አላችሁ ልጆች አሉ እኔ ባይ ዘ ወይ ሀገሬን በጣም ነው የምወደው ሳ እሷ ራሱ በጣም ነው የምትወደኝ እሴ ለፍቅራችን አጨብጭቡ እና አሁን ለምሳሌ በስልጥኛ አንዳንድ ጆኮች ፓስ አረጋሉ አንዱ ልንገረ እሺ አሁን ለምሳሌ አርጀንቲና ከፍራንስ የዋንጫ ጨዋታ ነበር አይደለ ኮሚኒቲተር በእንግሊዘኛ ነው አሁን አረብ ሀገር ከሆነ በአረቡ ነው በሉስኪ ባክራች ስቲም አይደል ኦዲየንስ ስቲም ኦዲየንስ مع سلامك تعالي هلي عن الموضوع عن مدنما فرانس انت كل تعب من النبا باست نادا ايوه يا سلام حبيبي اكلمي لحدي ولا ايوه زلا جول جول جول
ايه نو اه بانجليزيا كهونه انجليزيا انت كنت تشالال دياسبورا ما ادله ادله لازم لمالتنا بس تنيا بسلطنيا يا فرنسا نا انجليزين ممان ارجنتينا جيم بسلطنيا اشي كومنتاتر هوني ساريچوال طورپي مالت بسلطنيا كواس مالت اشي اندي يا توماس قونقو يمسليني لسو طورپا ادلم طورپي نا هالكو طورپي اه طورپي نندات وزاغم نا ماسكو ده سيمينو نغير ياسكوماچو متيك تشلا اكو بتام جمرى دمو اه አው ጦርጴቴ በፍራንሲንግር ገባታት አው ኤዳን አልቫሬስ ለሜሲ ዋበይ አው አው ኤዳን ጦርጴቴ ሄታኩም አኩም ሄት ሄታኩም አይ ይመጣለ ጣለይ የቅሚጥላ አው አኩም ነካ ኤዳ ኤዳ አው ዋበይ አው በዱመክነቼ አው በዱመክነቼ አው ዋበይ አው ቢንግራ ከእንዛ ኤዳ ውይ አኩም ተመጣለይ ወይ የቅሚጥላ ያውጡኝ ምንድን ነው አልፎ ሰው ሲጣል ይቅሚጥላ ነው የሚባል እና እኔ ስልጥኛ አሁን እኔ ስልጥኛ አለ ቤተሰቦቼ ስልጥ የብሔረሰብ ተወላጆች ናቸውና እኔ ስልጥ ያገር እጅ አይደለም ቋንቋ ያዝ እንት ነው ያልኩት ጀስት ግን ቤት ውስጥ በሚወራው ነገር ለምደዋል ቋንቋ በሚወራው ነገር ለምጄ አርቲስቲክ የሆነ ነገር በጣም ሌላውንም ለማበረታታት የመጣ ነው ማለት አሁን አንቺ አሁን ጻጊ ኳስ እንደዚህ ብታንጠባጠቢ አው ጻጊ ጦርጴቴ እንዘቴታት አው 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 ነቼተይ አድ ኦሽ አድ ኦሽ አቦ እንጨፍር በእናታ በስንተኛ መጨፈር አለብን ቾፕ ሌታ ቾፕ ያፍቶ በሄዳ ያፍቶ ሲዳሚ ከበሰረታ ንዘቴልም አንዳንድ ቡጊ ቡጊ ያስፈልገዋል አረ ያቶሲ አዎ ጨፍሩ እንጂ ለብረማ ጨፍሩት እህ ያቀለሉ ሰላም አጻጊ አልተቻለች አለ ጦርጴቴን ዘተት አሪፍ ነው እስቲ ይሄ ባህሉ ላይ የለም እኔ ፈጠራ ነው የለም ጦርበይ አበት ያዞ አበት በቃ እኔ ደከመኝ ያው እንግዲህ ስቱዲዮአችን ሁለተኛ ሳምንታችን ነው ዛሬ እና እንደዚህ አይነት ሳቅ ጨዋታ ያስፈልጋል በጣም ሞቅ እንዲል ማለት ነው አዲስ ቤትና ያሲን ደስ ብሎናል ስለመጣ በጣም አስቀህናል ደግሞ አንድ ፕሮግራም አለ መሰለኝ አዎ የፊታችን ከነጎዲያ የፊታችን ሰኞ በ24 በአንጋፋው ብሔራዊ ቲያትር ያን ሰዓት ተኩል ስታንዳፕ ኮሜዲ ሾው ኦ ንፍር ምንልበት ኢትዮጵያውያን የሚስቁበት ትልቅ መድረክ ተዘጋጅቷል የዛለት እኔ መታችሁ በደንብ እንድትስቁ ፈልጋለሁ ትኬት ይዤ መጥቻለሁ እዚህ ላሉትም ኦዲየንሶች ደሞ ሳይአምኑ ሳይአባ ስታጨብጭቡልን ለሁሉም ጋብዣለሁ ላለውም ክሩ ጋብዣለሁ በአንጋፋው ብሔራዊ ቲያትር የፊታችን ሰኞ ከነጎዲያ ማለት ነው በ24 ከ12 ሰዓት ጀምሮ ኢትዮጵያውያን ይስቃሉ እኔ አንድ ሰው ሳስቅ ኢትዮጵያ ሳቀች ነው ማለት ምክንያቱም በአንድ ሰው ውስጥ ነው ኢትዮጵያ ያለች ቢየ ስለማስም ማለት ነው ስለዚህ ኑ እንሳቅ እንጫወት ታባላቻስ ካለ ወዳቻለሁ አነ በሐብክ አክተር ለሀገራችን ኢትዮጵያ ሰላም ሰላም ይሁን ከመሰለኝ ሰላም አይደለ ሰላም ይስጠን አንድነቱን ይስጠን ሰኞ
እንገናኛለን አላችሁ ሆይ አለን አለን አማን ነው አማን አማን አመሰግናለን ጸግዬ እንግዲህ ባዲሱ ቤታችን ሞቅሞቅ ይያለ ነው ሞቅሞቅ ይያለ ነው እንደዚህ አይነት እንግዳ ያስፈልጋል እንግዲህ በቀጣይነትም ምናመጣቸው የሚያዝናኑን ኮሜዲያኖች ይኖራሉ ለዛሬ ግን እንግዲህ ከያሲን ጋር እንደዚህ አይነት ጊዜ ያሳለፍን ጥሩ ጊዜ ወደ ሌሎች የቅዳሜ ክሳስ ግጭቶቻችን አለፍን አሁንም አብራችሁ ነው